የኢፌዴሪ ትምህርት ሚኒስቴር ሚኒስትር ክቡር አቶ ብናልፍ አንዱዓለም፣ የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ የተከበራችሁ ከፍተኛ የክልላችን አመራሮች፣ የተከበራችሁ የዩኒቨርሲቲ ፕሬዚዳንቶች፣ የተከበራችሁ የኢትዮጵያ እና የክልላችን መምህራን ማህበር ስራ አስፈጻሚዎች፣ የተከበራችሁ የትምህርት አመራር ኃላፊዎች፣ የተከበራችሁ የዞን አስተዳዳሪዎች፣ የተወደዳችሁ መምህራን፣ ተማሪዎች እና ወላጆች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለአምስተኛ ጊዜ ጥራት ያለው ትምህርት ለህዳሴያችን ስኬት በሚል መሪ ቃል የሚከበረውን ክልላዊ የትምህርት ፌስቲቫል ለመካፈል ጥሪያችን ተቀብላችሁ ለመጣችሁ የተከበራችሁና የተወደዳችሁ እንግዶቻችን በሙሉ በአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ ስም እንኳን ደህና መጣችሁ በማለት አክብሮቴንና ምስጋናዬን እንዳቀርብ ይፈቀድልኝ። ክቡራትና ክቡራን፣ እንደሚታወቀው ሀገራችን ኢትዮጵያ የሁለተኛውን የእድገትና ትራንስፎርሜሽን እቅድ በመተግበር ሁሉ አቀፍ ልማቷን በማፋጠን ላይ ትገኛለች። በዚህ እቅድ የተጀመረውን የህዳሴ ጉዞ ለማረጋገጥ ትኩረት ከተሰጣቸው የልማት መርሃ ግብሮች አንዱ የትምህርት ዘርፍ ነው። በዚሁ አግባብ አምስተኛው የትምህርት ዘርፍ ልማት መርሃ ግብር ተዘጋጅቶ በስራ ላይ እየተተረጎመ ይገኛል። የትምህርት ዘርፍ ልማት መርሃ ግብር በስራ ላይ መዋል ከጀመረበት ጊዜ አንስቶ በክልላችን መሰረታዊ በሆነ ደረጃ የትምህርት ተደራሽነትንና ፍትሐዊነትን ማረጋገጥ የሚቻልበት ደረጃ ተደርሷል። የትምህርት ጥራትንም ለማረጋገጥ የጥራት መርሃ ግብሮች ተነድፈው በስራ ላይ ውለዋል። በዚህ ሀገራዊና ክልላዊ ጥረትም ዛሬ በክልላችን ከ5.2 ሚሊዮን በላይ ልጆች የትምህርት እድል ተቋዳሽ ሆነዋል። እነዚህን ህፃን የሚያስተምሩ ከ152,000 በላይ መምህራን በስራ ገበታ በማስተማር ላይ ይገኛሉ። እነዚህን ተማሪዎችና መምህራን ምቹ ሁኔታ አግኝተው የትምህርት ተቋዳሽ እንዲሆኑ ከ9,200 በላይ የትምህርት ተቋማት ተከፍተው አገልግሎት በመስጠት ላይ ይገኛሉ። ይህን ታሪካዊ የሆነ የትምህርት ስኬት የተመዘገበው መንግስት በነደፈው ግልጽና አሳታፊ ፖሊሲና ቁርጠኛ አመራር መሆኑ የማያከራክር ነው። በትምህርት ስርዓቱ የተመዘገቡ ለውጦችና ስኬቶች ከፍተኛ ቢሆንም ያስቀመጥነውን ግብ ለማሳካት ግን ገና ብዙ እንደሚቀረን መረጃዎች ያመለክታሉ። ያስቀመጥነውን ግብ ለማሳካት የተማሪዎች የመማር ዝግጁነት፣ የመምህራን ቁርጠኝነትና ትጋት፣ የትምህርት አመራር ሙያዊ አመራር ጥበብ፣ የህብረተሰቡን የማያቋርጥ ድጋፍና ባለቤትነት ስሜት እያረጋገጡ ማስቀጠል ዋናው የቀጣይ አቅጣጫችን ማዕከል እንዲሆን ይደረጋል። በአምስተኛው የትምህርት ፌስቲቫል ሲካሄድም ተደራሽነትን በማስፋት የተማሪዎችን ውጤት ማሻሻል በቀጣይ የምንረባረብበት እንዲሆን የጋራ እምነት የሚያዝበት ይሆናል። ይህ የትምህርት ፌስቲቫል መልካም ተሞክሮዎች የሚሰፉበት፣ ፈጣሪና ተመራማሪ መምህራንና ተማሪዎች የፈጠራ ውጤታቸውን ለህዝብ አቅርበው ሌላውን መምህርና ተማሪ እንዲነሳሳ የሚደረግበት፣ የላቀ ውጤት ያስመዘገቡ ተማሪዎች፣ በማስተማር ሙያቸው የላቀ አፈጻጸም ያሳዩ መምህራን፣ የትምህርት ቤት አመራሮችና ባለሙያዎች፣ አደረጃጀቶች እና የሚሸለሙበት፣ የትምህርት ግብዓትን ለማሟላት የላቀ አስተዋጽኦ ያደረጉ የልማት ድርጅቶችና ግለሰቦች እውቅናና ምስጋና የሚቀርብበት ይሆናል። በመሆኑም 460 ተማሪዎች፣ 293 መምህራንና የትምህርት አመራር፣ 30 የትምህርት ባለሙያዎች፣ 39 አደረጃጀት ተጠሪዎች፣ 72 ተቋማት፣ 18 በጎ አድራጊ ግለሰቦችና የልማት እና መንግስታዊ ያልሆኑ ድርጅቶች እና 6 ልዩ ተሸላሚዎች እውቅናና ሽልማት በዛሬው ቀን ይበረከትላቸዋል። ከዚህም በላይ በቦታ ጥበት ምክንያት አብረውን ለመታደም ያልቻሉት
ወንድ በ10ኛ ክፍል ውጤት በሁሉም ትምህርት አይነት ኤ ያስመዘገቡ ከ1043 ወንድ ተማሪዎች በእያሉበት ይሸለማሉ። በዚህ አመትም 10ኛ ክፍል ውጤት በሁሉም ትምህርት ኤ ያስመዘገቡ 269 ሴቶች በዚህ አዳራሽ እንዲገኙ በማድረግ የሽልማቱ ተቋዳሽ ሆነናል። በዚህ ረገድ ከዚህ የትምህርት ፌስቲቫል በሚሰጥ ዕውቅናና ሽልማት ሌሎች ተማሪዎችን፣ መምህራንን፣ የትምህርት አመራርና ባለሙያዎች፣ የልማት ድርጅቶችን፣ በርጓራጅ ግለሰቦችን ትምህርት ለማዳረስ በአዲስ መንፈስና በአዲስ ወኔ የሚነሳሱበት ሁሉ አቀፍ የትምህርት ንቅናቄና ተነሳሽነት እድል በከፍተኛ ሁኔታ ይህ የትምህርት ፌስቲቫል ይፈጥራል ብለን እናምናለን። በመሆኑም ለአምስተኛው ክልላዊ የትምህርት ፌስቲቫል አሪያ ለመሆን ላቅ ያለ ውጤትና አስተዋጽኦ በማበርከታችሁ፣ ለዛሬው ዕውቅናና ሽልማት ባለቤት ለሆናችሁ ተማሪዎች፣ መምህራን፣ ርዕሰ መምህራንና ሱፐርቫይዘሮች፣ የአደረጃጀት ተጠሪዎች፣ በጎ አድራጊ ግለሰቦችና አጠቃላይ ውጤታማ አመራር ለሰጣችሁ በየደረጃው ያላችሁ የክልላችን አመራሮች ሁሉ በራሴና በትምህርት ቢሮው ስም ላቅ ያለ ምስጋናዬን እያቀረብሁ በዚህ ስኬት በመድረሳችን እንኳን ደስ አላችሁ እላለሁ በድጋሚ። በመሆኑም በአምስተኛው የትምህርት ፌስቲቫል በላቀ ስራ ትጋትና ተቆርቋሪነት በላቀ የስራ አፈጻጸም ውጤት ለዕውቅናና ሽልማት የተመረጣችሁ ተማሪዎች፣ መምህራን፣ የትምህርት አመራሮች፣ በጎ አድራጊ ግለሰቦችና የልማት ድርጅቶች በቀጣይ ለበለጠ ትጋትና ውጤት ለራሳችሁና ለሀገራችሁ በትምህርት ስርዓቱ ውስጥ ያሉብንን ችግሮች ለመፍታት የጀመራችሁትን ጽናትና ቁርጠኝነት በላቀ ሁኔታ በቀጣይነት ለመፈጸም ወኔና ኃይል እንደሚሰጣችሁም እናምናለን። ይህን ሁሉ ሲደረግ አምስተኛው የትምህርት ፌስቲቫል ሞቀና ጀመር ሲካር ተሳትፎ ከፍተኛ ነበር።